በተከበረው በእግዚአብሔር ሕዝብ ፊት ስለ እግዚአብሔር ለመናገር እድሉን በማግኘቴ የተሰማኝን ደስታ ልነግራችሁ ነው። በዚህ እግዚአብሔር በሰጠኝ እድል ላይ ደግሞ ውስጤ ላይ ካለው ከእግዚአብሔር ቃል ሀሳብ ጥቂት ሀሳብ አብረን እንድናይ ይፈልጋሉ። ዛሬ የሚናገረው የመልእክቴ ርዕስ የሐዋርያቶች ሁለት የተለያየ ምዕራፍ ወይም ደግሞ ሁለት የተለያየ የህይወት ምዕራፍ የሚል ሁለት የተለያየ ደረጃ ያለው የህይወታቸውን ታሪክ በሚነካ መልክ ውስጤ ላይ ያለውን ጥቂት ነገር ለመናገር እፈልጋለሁ። የመጀመሪያው ምዕራፍ አድርጌ የሚናገረው ሐዋርያቶችን ኢየሱስ ክርስቶስ በጣት አንተና አንተና እያለ ከጠራቸው ጀምሮ ኢየሱስ ክርስቶስ እያዩ ከፍ ብሎ ያረገበት ክፍል ድረስ ያለው ሲሆን፣ ሁለተኛው ምዕራፍ ደግሞ ከሐዋርያት ሥራ ምዕራፍ ሁለት መንፈስ ቅዱስ ከወረደበት ጊዜ ጀምሮ እስከ ህይወታቸው ፍጻሜ ያለበት ክፍል ለይቼ ለመናገር ሞክራለሁ። ከዛ በፊት ግን አንድ ማሳሰቢያ አለኝ። የእግዚአብሔርን ቃል በዚህ ዘመን ላይ ውስጤ በጣም ይፈራና አሁን ማየው ነገር ሰዎች ለእግዚአብሔር ክብር፣ ለእግዚአብሔር ቃል ያለውን ክብር በዘመናችን ላይ በተለያየ ምክንያቶች ሰዎች አውርደው በሰባኪ ልክ ላይ ያስቀመጥኩበት ዘመን ነው። ማለት አንድ ሰው እግዚአብሔርን ቃል ለመናገር ሲነሳ ለቃሉ የሚሰጡትም አክብሮት የዛን ሰው ያህል የሆነበት ዘመን ነው። ሲሰሙ ደግሞ የእግዚአብሔርን ቃል ሪሊ እንደ እግዚአብሔር ቃል ሳይሆን እንትና ስሰብክ እንዴት ነው፣ የእንትና ደግሞ እንዴት ነው፣ ከእንትና ትንሽ ያለ ለማለት ሰዎች የእግዚአብሔርን ቃል የሚሰሙበት ዘመን ነው። የእግዚአብሔር ቃል እንደሚነግረን ግን ወገኖች፣ ይህ የእግዚአብሔር ቃል ፍጥረታትን በስልጣኑ ቃል ደግፎ የያዘ፣ እኔንና እናንተን ደግፎ የያዘ፣ የእኔና የእናንተን መገኛ የሆነ ሙሉ ስልጣን ያለው ነው። ይህ ቃል በእኔ ንግግር ደረጃ፣ በእኔ መስበክ ደረጃ የሚለካ አይደለም። እኔ ስናገር ከእኔ ድካም አልፎ የእናንተን ጥያቄ የመመለስ አቅም አለ። ዛሬ ኢንካሬጅ የሚያደርጋችሁ በእኔ ልክ ሳይሆን በዚህ ቃል ባለቤት ልክ እንድትሰሙ። ይሄ ቃል ነው የእኔ መነሻ፣ እኔን የተሸከመኝ ይሄ ቃል ነው፣ በቤቴ ውስጥ ላለው ጥያቄ መልስ ያለው ይሄ ቃል ነው በሚል ከሚወረወረው ከእግዚአብሔር ቃል መንፈስ ጋር ራሳችንን በመገናኛት እንድትሰሙ ካሬጅ አደርጋችኋለሁ። እስቲ ሁላችሁ መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱሶችን ከፍ አድርጉና በስልክ የምትከታተሉም ስልኮቻችሁን ከፍ አድርጉና ከኔ ጋር አየሩ ላይ አንድ ነገር ዲክሌር እናደርጋለን። ከኔ በኋላ አይኖቻችንን ጨፍነን እንደዚህ እንላለን። እግዚአብሔር ሆይ ይሄ ያንተ ቃል እንደሆነ አምናለሁ። ይሄ ፍጥረታትን ደግፎ የያዘ ቃል እንደሆነ አምናለሁ። የኔ መገኛ የሆነ ቃል እንደሆነ አምናለሁ። ስለዚህ ዛሬ በሙሉ ኃይሉ፣ በሙሉ ስልጣኑ ይህ ቃል በእኔ ሕይወት እንዲሰራ ፈቅጃለሁ። እንጸልያለን። አጭር ጸሎት። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም በምትሰራው፣ በምትፈውሰው፣ በምትጠግነው ሁሉ ነገር በፊት ስልጣን ወዳለው አምላክ ፊት መጥተናል። ዛሬ ቃልህን ልንሰማ እግዚአብሔር በፊት እንደተናገርን ራሳችንን ለቃልህ አስረክበን በፊት ሆነናል። በአንተ ቃል ብቻ የሚጠጋን ስብረት ያለን ሰዎች ነን። በአንተ ቃል ብቻ የሚሞላ ሸለቆ ያለን ሰዎች ነን። በአንተ ቃል ብቻ የሚፈጸም ጅማሬ ያለን ሰዎች ነን። በአንተ ቃል ብቻ የሚጸና መሰረት ያለን ሰዎች ነን። ስለዚህ ጸለይኩኝ፣ በኢየሱስ ስም ተናገረን። እግዚአብሔር ሆይ በጌታ በኢየሱስ ስም ተናገረን። ቀንበርን የሚሰብር፣ ጨለማችንን የሚያበራ፣ ጥያቄዎቻችንን የሚመልስ፣ ሸለቆዎቻችን የሚሞላ፣ ፍጥረታትን ደግፎ የያዘ ባለ ሙሉ ስልጣን ቃል በመካከላችን ይነገር።
እኔን ደካማ ባሪያ የልብህን ሐሳብ እንድናገር እርዳኝ። እነዚህም ወገኖቼን እግዚአብሔር ሆይ አስተዋይ ልቦናና ሰሚ ጆሮ በመስጠት ባርክ። አሜን። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። አሜን። ቀድም እንደነገርኳችሁ በማቴዎስ ወንጌል ምዕራፍ 4 ላይ መጽሐፍ ቅዱስ እንደምነግረን ኢየሱስ ክርስቶስ ሐዋርያቶችን መጥራት የጀመረበት ምዕራፍ ነው። ማቴዎስ ወንጌል ምዕራፍ 4 አንዳንዶቹን ከዛ አንስቶ ጠራቸው። ከዛ ተከተሉኝ አላቸውና ተከተሉት። አንደኛው ምዕራፍ ቅድም እንደነገርኳችሁ በሽንፈት የተሞላ የሐዋርያት የአንደኛው ምዕራፍ ሙሉ በሙሉ በሽንፈት የተጠቃለለበት ምዕራፍ ነው። እኔ ምዕራፍ በሶስት ዋና ሐሳቦች እንደምታዩት በጣም ጉጅ የሆነ ሐሳብ ነው። ነገር ግን በዚህ በተሰጠኝ ሰዓት ውስጥ ያለው መልእክት ለማቅረብ እንደሚመች ለመዘጋጀት ጥረት አድርጌያለሁ። በዚህ መልክ አቀርባለሁ። ሶስት ዋና ነገሮችን አነሳለሁ በዚህ በመጀመሪያው ምዕራፍ ላይ። የመጀመሪያው የሚያነሳው ነገር ከውጭና ከውስጥ የሚሆን ተጽዕኖ ነበር። በእነሱ በሐዋርያት ህይወት ውስጥ ትልቅ ሚና የተጫወተ ቀና ብሎ እንዳይሄዱ ያደረገ ለተጠሩበት ዓላማ አሸናፊዎች ሆኖ እንዳይጋፈጡ ያደረገበት ከውስጥና ከውጭ የሆነ ኢንፍሉዌንስ ነበር። ምዕራፍ 5 4 ላይ ከጠራቸው በኋላ ምዕራፍ 5 ላይ ማቴዎስ ለሄደንስና ኢየሱስ ክርስቶስ ይዟቸው ወደ ተራራ ላይ ወጣ። ተራራ ላይ ይዞ ከወጣ በኋላ ለደቀሙት እንደዚህ ብሎ መናገር ጀመረ። 13ኛ ቁጥር ላይ እናንተ የምድር ጨው ናችሁ ይላል። 14 ላይ ወረድ ብሎ ደግሞ እናንተ የዓለም ብርሃን ናችሁ ይላል። ከዚህ ወደ 20 አካባቢ ላይ ይልና ደግሞ ጽድቃችሁ ጻፍቶች ከፈረሳውያን ከነዛ በልጦ ካልተገኘ መንግስተ ሰማያትን አትወርሱም ይላል። አሁን ኢየሱስ ክርስቶስ ሰዎችን ጠርቷቸው ሲያመጣ አሳ በሚሸት ማንነት ከዛ በዛሬ ቋንቋ ንገር ካላችሁ ሎወር ክላስ ብለን ከምንልበት አካባቢ ጠርቷቸው ካመጣ በኋላ እናንተ እንደዚህ ናችሁ ብሎ የሚለውን የኢየሱስ ክርስቶስን ንግግር አዎ እኛ እንደዚህ ነን ብሎ ለመቀበል የማይችሉበት ውስጣዊ የሆነ ተጽዕኖ ነበራቸው። እነዚህ ሰዎች እናንተ የምድር ጨው ናችሁ ብሎ የሚለው የኢየሱስ ክርስቶስ ንግግር ምናልባት ለዛሬ ክርስቲያን መረዳት ቢከብድ እንጂ ለነሱ በጣም ቀላል የኢየሱስ ክርስቶስ ንግግር ምን መሆኑን መረዳቱ አይደለም ለነሱ የከበደው። ምን እያለ እንደሆነ በደንብ ተረድተውታል። አዎ እኛ ነን ወይ የሚለው ግን መቀበል በማይችሉበት ሁኔታ ላይ ነበሩ። ሌላኛው ኢየሱስ ክርስቶስ ደቀ መዛሙርትን ሲጠራ 12ቱም ደቀ መዛሙርቶች የሙያ ፕሮፌሽናቸው ሲጠና ግማሹ አሳ አጥማጅ ነበር፣ ግማሹ ቀራጭ ነበር፣ ግማሹ ደግሞ አናጺዎች ነበሩ። እነዚህ ሙያዎች በአይሁድ ዘመን በዛ በአይሁድ ላይ በጣም የተከበረ ሙያ አይደለም። በጣም የተከበረ ሙያ ሳይሆን በጣም የተጠላ ሙያ ነው። ያ ሙያ ደግሞ ሰው ለነሱ ያንን ስዕብና እንዲሰጧቸው አድርገው ይያሉ። በእነዚህ በዛ ይሄን ስዕብና ለውሶ ያሉ ሰዎች እናንተ የዓለም ብርሃን ናችሁ ስላቸው እኛ አዎ የዓለም ብርሃንን ብሎ በሰው ፊት እንደዚህ ለመገለጥ የሚያደርጋቸው ምንም አይነት ድፍረት ያልነበራቸው ሰዎች አይ ከውስጥ የሚወረወረው እነዚህ እነማን እንደሆኑ እናቃለን፣ እነዚህ ሊናገሩ ሊያስተምሩ አይችሉም የሚል ስዕብና ያለ ሲሆን እነሱ ራሳቸውን ሲያዩ ደግሞ አዎ እኛ የምድር ጨው ነን፣ አዎ እኛ ለዓለም ብርሃን ነን፣ አዎ የኛ ጽድቅ ከዚህ ሁሉ እንዲበልጥ የተጠራ ነን ብሎ ራሳቸውን እንዳይቀበሉ አድርጎ የያዘ ነገር ነበር። ጨው የሚለውን ብዙ ለማብራራት አልሄድም። ነገር ግን መጽሐፍ ቅዱስ ሲነግረን ይሄ ለኛም ጭምር እኛ የምድር ጨው ነን። ጨው ማጣ ጨው ውስጥ ማጣፈጥ አለ። ጨው ውስጥ ፕሪዘርቭ ማድረግ አለ። እንዳይ የሆነ ዲስኢንፌክትድ ነው ጨው። ስለዚህ እንዳይበከል የመከልከል የኢየሱስ ክርስቶስ ወደዚህ ምድር የመጣበት ዓላማ ዋናው በእነዚህ በአይሁድ በስርዓት በጻፍ ዘፈረሳውያን በእነሱ አስተምሮ ስርዓት ይሆን እውነተኛ የሆነ የህይወትን መንገድ ያጣመመ አስተምሮ ኢንፌክትድ የሆነ አስተምሮን በቀጥተኛው ሰው እንዴት ነው እግዚአብሔር መንግስት መድረስ የሚችለው የሚለውን የማስተማር አላ። ስለዚህ እነዚህ ሰዎች ቤተክርስቲያን ኢንፌክትድ እንዳትሆን በአስተምሮ በክፉ አስተምሮ በተለያየ ነገር የመጣበቅ ስዕብና የተሰጣቸው ሰዎች ነበሩ ሐዋርያት። ይሄንን መቀበል ግን ያልቻሉበት ሌላ እናንተ የዓለም ብርሃን ናችሁ ብሎ ማቴዎስ ላይ ሲናገር ኢየሱስ ክርስቶስን ዮሐንስ ሲገልጸው በዮሐንስ ምዕራፍ 1 ላይ እንደዚህ የሚል ቃል አለ።
የኢየሱስ ክርስቶስን ስዕልና ስጋት ቁጥር 4 9 ላይ እንደዚህ ለሰው ሁሉ የሚያበራ ወዳተኛ ብርሃን ወደ ዓለም ይመጣ ነበር አለ። በዓለምም ነበር ዓለምም በርሱ ሆነ ዓለሙ አላወቀውም ነበር። ይሄ የኢየሱስ ክርስቶስ ሲናገር ምዕራፍ 3 ላይ ከቁጥር 19 ደግሞ እንደዚህ ይላል ብርሃንም ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። ይሄ የኢየሱስ ክርስቶስ ስብዕና ነው። ክርስቶስ የዓለም ብርሃን ሆኖ ወደ ምድር መጣ። ሰዎች ግን ምን ወደዱ? ከብርሃን ይልቅ ጨለማን ወደዱ። በከብርሃን ይልቅ ጨለማን በሚወዱ ሰዎች መካከል ደግሞ ኢየሱስ ሐዋርያትን በጣት ጠርቶ አቆማቸውና እናንተ ምንድናችሁ? የዓለም ብርሃን ናችሁ። ሰዎች ምን ይሆናሉ? ብርሃንን ይጣላሉ። ብርሃንን በሚጣሉ ሰዎች መካከል ከብርሃን ይልቅ ጨለማን በሚወዱ ሰዎች መካከል ስራቸው ክፉ ስለነበረ እንዳይገለጥ በጨለማው ተደብቆ መቀመጥ በሚወዱ ሰዎች መካከል በፐርሰናል በሲብናቸው በጣም ዝቅ ያሉ ሰዎችን አንስቶ ደግሞ እናንተ ምንድናችሁ? ብርሃን ናችሁ ስለ ይሄ ለሐዋርያት ለኢየሱስ ክርስቶስ ትክክለኛ አሰራር ሲሆን ለሐዋርያትና ኢየሱስ አምጥቶ ያስቀመጣል አላቸው ሰዎች ደግሞ የሚያደነጋግር ነገር ማለት ከፍ ብለን አለን ለምሉ በአስተምሮ በኑሮ ደረጃ በሁሉም ነገር ከፍ ብሎ ላሉ እታች ያሉት እናንተ ናችሁ ምሳሌ የምትሆኑት እናንተ ናችሁ ብርሃን የምትሆኑት እነሱ ያሉበት ትክክል እንዳይደለም የምትነግሩት ብሎ ስላቸው እነዚህ ሰዎች ወደ እነዚህ ሰዎች መጥተው ስለ ብርሃን የመናገር አቅም የሌለበት እዚህ አንድ ነገር መናገር ፈልጋለሁ ወገኖቼ። ኢየሱስ ክርስቶስ እግዚአብሔር አብ በኢየሱስ ክርስቶስ በኩል ለኛ የሰጠንን ስብዕና ካልተረዳን በስተቀር ትክክለኛ ኑሮ በምድር መኖር አንችልም። በእግዚአብሔር አብ ለኔ በኢየሱስ ክርስቶስ በኩል የተሰጠኝን ስብዕና ከፍ ያለውን ስብዕና በእግዚአብሔር አብ ቃል የሚያስቀምጥ ስብዕና ይሄ እውነት ካልገባን የክርስትና ኑሮ በተገቢ መንገድ መኖር አንችልም። እላይ መኖሪያ እንዳለው እላይ ቤት እንዳለው እላይ ስፍራ እንደተዘጋጀለት በእግዚአብሔር ዘንድ ልጄ እንደተባለ የተረዳ ሰው በሁሉም ነገር የሚነጫነጭ አይደለም። ሁሉንም ነገር ዝቅ ብሎ የሚመለከት ነው። ነገር ግን ብዙዎቻችን ይሄ በኢየሱስ ክርስቶስ የተሰጠንን ስብዕና ምናቀው እንደዚህ ይሄ ጥሩ ምሳሌ ሆናል ብዬ አስባለሁ። እስቲ የአሜሪካ ዜግነት ያላችሁ ሰዎች የአሜሪካ ዜግነት ያላችሁ ሰዎች እግዚአብሔር ባርካችሁ ብዙዎቻችሁ አላችሁ። እኔ እንደሚመስለኝ እናንተን አላቀም እኔ እንደሚመስለኝ የዜግነት ፓስፖርቱ በተጠየቅንበት ቦታ ለማሳየት እንጂ ውስጣችን ዜጋ ነኝ የሚል አይመስልኝ። ልክ ነኝ? ኢትዮ አሜሪካ እና ብዙ ሰዎች የእግዚአብሔርን በእግዚአብሔር የተሰጠን ሰማያዊ ስብዕና እንደዛ ነው የሚያስቡት። እኔ የምድር ነኝ እኔ ምንም ብትሉ ኢትዮጵያዊ ነኝ የሚሰማኝ ሁሌ እንደዛ ነው ምንም ቢያደርግ ማለት ነው። ግን የሰማይ ሆነንም የምድር እንደሆነን የሚሰማን ልክ የአሁኑ እንደ ፓስፖርት የሰማይነትን እንደ ፓስፖርቱ ኪስ ይዘን ወገኖቼ እዚጋ አስተውላችሁ እንድትሰሙኝ ይፈልጋለሁ። ይሄ ስብዕናችን እኔ የምድር ነን ብሎ እንዲሰማን የሚያደርግ ሳይሆን የምድሩን ሊቀን እኔ የዛ ነኝ እንድንል አሜን። እዚህ የሚቆየው ጥቂት ጊዜ ነው። ብራ ጥቂት ጊዜ ነው። ቢከፋ ጥቂት ጊዜ ነው። ነገሮች ግራ ቢገቡ ጥቂት ጊዜ ነው። የተስተካከለ ቦታ አለኝ አያዋለሁ በየቃሉ ይታየኛል ስብዕና ከፍ ያለ ነው የሚል ሰው ስብዕና ከፍ ያለ ነው። የምነጫነጭ አይደለም በወንበር የሚጋፋ አይደለም በስድብ የሚቆስል አይደለም ስብዕና ከፍ ያለ ነው የሚል አሜን። ኢየሱስ ያድና አሜን። ይሄ ስብዕና ያለ ሰው የምነጫነጭ አይደለም። ይሄ ስብዕና ያለ ሰው አልቃሽ አይደለም። ይሄ ስብዕና ያለ ሰው ፈሪ አይደለም። ይሄ ስብዕና ያለ ሰው የሚደነግጥ አይደለም። በአብ ቀኝ ቦታ እንዳለው በየቀኑ የሚያይ የተረጋጋ ልብ ያለው አሜን። ስለዚህ ወገኖቼ ከፍ ያለ ስብዕና ያለን ሰዎች ነን። ሁሉም ነገር ለነጫንጫና ይገባም ከፍ ያለ ስብዕና አለን። አሜን። በእግዚአብሔር
ስብናችሁን ተረዱት። የኤልን ስብና እንዳመርካም ፓስፖርት በኪሳችሁ ያላችሁ ካላችሁ ጣሉት ዛሬ። እኛ ምድር ነው ግዚያዊ የኛ ምድር ነው በትንሽ ጊዜ የምንቆየው፣ ሰማይ ግን ዘላለማዊ ነው። እንደዛ ይሰማኛል። ብዙ ሰዎች ምድራዊነት ልክ አይነቅ የማይሻር ሆኖ እዚህ እንደምንኖር እዚህ እንደምንዘልቅ እዚህ የሚል ጥሪ ሐዋርያት በዚህ ስብና ውስጥ ገብቶ ክርስቶስ የሚሰጣቸውን ስብና እንዳይቀበሉ የከለከላቸው እጅግ ብዙ ነገሮች እንደነበሩ ዳረሳ ሞክሬያለሁ። ሁለተኛው የሐዋርያት ችግር በመጀመሪያ ምዕራፍ ላይ የነበረው አቅም ማጣት ነው። አቅም ማጣት ምዕራፍ 13 ዮሐንስ ወንጌል ላይ ከቁጥር 36 ያለውን ቃል አነባለሁ። እንደዚህ ይላል፣ ሲሞን ጴጥሮስ ጌታ ሆይ ወዴት ትሄዳለህ አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ ብሎ መለሰ። ጴጥሮስም ጌታ ሆይ አሁን ልከተልህ አለመቻሌ ስለምንድን ነው? ነፍሴን እንኳን ስላንተ ሰጣለሁ አለው። ኢየሱስም እንዲህ ብሎ መለሰለት፣ ነፍስህን ስለኔ ትሰጣለህ? እኔ እውነት እልሃለሁ ሶስት ጊዜ እስክትክል ድረስ ዶሮ አይጮህም አለ። ምዕራፍ 16 ከቁጥር 29 ደግሞ እንደዚህ ይላል፣ ደቀ መዛሙርቱም እነሆ አሁን በግልጥ ትናገራለህ፣ በምሳሌ ምንም አትናገርም፣ ሁሉን ልታውቅ ማንንም ልጠይቅ እንዳትፈልግ አሁን እናውቃለን፣ ስለዚህ ከእግዚአብሔር እንደወጣ እናምናለን አሉት። ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን? እነሆ እያንዳንዳችሁ ወደ ቤት የምትበተኑበት እኔንም ለብቻዬ የምትተውበት ሰዓት ይመጣል አለ ይላል። በዚህ ክፍል ላይ የምናየው ጴጥሮስ እኔ እስከ ሞት እንኳን ራሴን እሰጥሃለሁ፣ ማንም ሊለየኝ አይችልም፣ እከተልሃለሁ፣ እንዴት ነው አትከተል የምትለኝ የሚል በቃ። በነገራችን ለሰው ልጅ በዚህ ምድር ላይ የመጨረሻ ፔናልቲ የሚባለው ምንድን ነው? ሞት ነው። የሰው ልጅ ሞት ካልፈራ ማንንም አይፈራም። ሞትን ካልፈራ ምንም አያስፈራውም። ስለዚህ የመጨረሻ ነገር ነው። ስለዚህ ነፍሴን እንኳን ሰጥሃለሁ ካለው ጴጥሮስ ለኢየሱስ ክርስቶስ ነፍሴን እንኳን ሰጥ፣ ስለዚህ አንተን እንዳልከተል አንተ የምትሄድበትን እንዳልሄድ የሚከለክለኝ ኃይል እዚህ ምድር ላይ የለም አለ። ክርስቶስ ደግሞ መልሶ እንደዚህ አለው፣ እውነት እንደዚህ ታደርጋለህ አለውና አሁን እንኳን ዶሮ እስኪጮህ ሶስት ጊዜ ትክደኛለህ። 16ኛው ምዕራፍ ላይ ደግሞ ሐዋርያት እንደዚህ አሉ። ቅድም እንደነገርኳችሁ ቅድም ማቴዎስ 5 ላይ ስናይ የነበረው እዛ ጥግ የነበረ ስብዕና ከነበሩበት ስራ ጋር የተገናኘ ስብዕና ነው የነበራቸው። እዚህ ጋር ደግሞ ምንድን ነው ምሉት? አሁን ብዙ ነገር ያለ ምሳሌ ትነግረናለህ፣ ብዙ ትንሽ ከመጀመሪያ አድገናል፣ ስላንተ ያውቀናል፣ ተረድተናል፣ ያለ ምሳሌ ነው የምትነግረን ሁሉንም ነገር ገብቶናል፣ አንተ እውነትም ከሰማይ ከእግዚአብሔር ነው የተላከው አሉት። ኢየሱስ ደግሞ መልሶ እንደዚህ አላቸው፣ እውነት አለና ሁላችሁም እኔን ለብቻዬ ትታችሁ የምትበተኑበት ጊዜ ይመጣል። እዚህ ጋር አቅም ማጣት ብያችኋለሁ። አንድ ነገር ላሳያችሁ ፈልጋለሁ። የጴጥሮስን ንግግር ስናየው ወገኖቼ ጴጥሮስ እያጭበረበረው አይደለም ኢየሱስን፣ ሪሊ የሆነውን ነው እየነገረ ያለው። ሪሊ ራሱን ለመስጠት ዝግጁ ነው። ሪሊ ህይወቱን ለመስጠት ዝግጁ ነው ጴጥሮስ። ምክንያቱም ይሄን የሚያሳየን መጽሐፍ ቅዱስ ብዙ ታሪክ አለ። የመጀመሪያው ታሪክ ምንድን ነው ካላችሁ ጴጥሮስ ሁሉንም ነገር ትቶ ተከተለኝ ስል ሁሉንም ነገር ትቶ ነው የተከተለው። ትዳሩን ትቷል፣ ስራውን ትቷል፣ ያለውን ነገር ሁሉ ትቷል። ስለዚህ ሁሉንም ነገር ተዋና ኢየሱስን ተከተለ። ለሶስት ዓመት ተኩል በዚህ መልኩ ኢየሱስን እየተከተለው ነው፣ ሁሉንም ነገር ትቶ። ስለዚህ ይሄ ሰውዬ እስከ ሞት ነው አንተን የሚከተለው፣ አልለይህም ብል እያጭበረበረው አይደለም። ሌላ እያጭበረበረ እንዳይደለም ያሳየን መጽሐፍ ቅዱስ ክፍል ልስጣችሁ። ማቴዎስ ወንጌል ማርቆስ ወንጌል ምዕራፍ 10 ላይ አንድ ታሪክ አለ። ከ13 ቁጥር ጀምራችሁ ስታዩ አንድ ሀብታሙ ሰውዬ መጣና ይላል ኢየሱስ ክርስቶስ ጋር የዘላለምን ህይወት ለማግኘት ቸር መምህር ሆይ ምን ላድርግ ብሎ ጠየቀው። ኢየሱስም እንዲያርግ አለው። ከዛ በኋላ በጨራሻ ላይ ብዙ ሀብት ስለነበረው ይህን ማድረግ አልችልም ብሎ እያዘነ ሄደ ይላል። ጴጥሮስ ኢየሱስ ክርስቶስና ይሄ ሰውዬ ሲነጋገሩ ቆሞ ያይ ነበር ንግግራቸውን። ከዛ ሰማይ ሰማና መጨረሻ ላይ ይመስለኛል ጴጥሮስ በዛ ሰዓት እነሱን እየሰማ እሱ ወደ ኋላ ሄዶ እሱ ሲጠራ የነበረበትን መረቡን ቲተ ተከተለኝ ስለኝ ቲቶ እንደመጣ ያን ነገር እያሰበ ነበር መሰለኝ። ልክ
ሳውየው አሎ አንተ ምትለውኝ ነገር አለና ያዘና ቲቶስ ይሄ እዛ ክፍል ላይ ስታነቡ ጴጥሮስ ወደ ኢየሱስ ጠጋ አለና ጌታ ሆይ እኛ እኮ ሁሉንም ትተን ተከተልን ይለው ጀመረ ይላል። እኛ እኮ እንደዚህ ሰውዬ አንፈልግም ብለን ትተን አልሄድንም። እኛ እኮ እንደዚህ ሰውዬ ሀብታችንን አልወደድንም። እኛ እኮ እንደዚህ ሰውዬ ያለንን ነገር አልመረጥንም። ተው ስትለን ተውን፣ ኖ ስትለን መጣን፣ ተከተልን አለው። ስለዚህ የጴጥሮስ መከተል ሪል ከልብ የሆነ ነው፣ ከመሰጣት የሆነ ነው። እዚህ ጋር እስከ ሞት ሰጥሃለሁ ስል ክርስቶስን እያጭበረበረው አይደለም፣ ጊዜያዊ ንግግር እያወራ አይደለም፣ በልቡ ሌላ ነገር አስቦ በአፉ ሌላ ነገር እያወራ አይደለም። ነገር ግን ልከተለው እስከ ሞት ፈቃደኛ ነበር። ነገር ግን ችግሩ እሱ አልነበረም። ጴጥሮስ እንዳለ ራሱን ለሞት አሳልፎ የመስጠት አቅሙ አልነበረው። ይሄ ብዙ ክርስቲያኖች ህይወት ነው ወገኖቼ። ሐዋርያ ጳውሎስ ይሄንን ሲገልጽ በሮሜ ምዕራፍ ክፍሉን ደርሼ ባነብ ደስ ይለኛል። ሮሜ ምዕራፍ 7 ላይ ሐዋርያ ጳውሎስ ይሄንን ነገር በደንብ አድርጎ ያብራራልናል። ሮሜ ምዕራፍ 7 ከቁጥር 13 ጀምሮ እንደዚህ ይላል። ስፍራውን አነባለሁ። እንግዲህ በጎ የሆነ ነገር ለኔ ሞት ሆነብኝ አይደለም፣ ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነ ነገር ለእኔ ሞትን ይሰራ ነበር። ሕግ መንፈሳዊ እንደሆነ እናውቃለና፣ እኔ ግን ከኃጢአት በታች ሊሆን የተሸጠው የሥጋ ነኝ። የሚያደርገውን አላቅም፣ የሚጠላውን ያንን አደርጋለሁና፣ ዳሩ ግን የሚወደውን እርሱን አላደርግም እያለ ይቀጥላል። እዚህ ክፍል ላይ የሚነግረን ምንድን ነው? ሐዋርያ ጳውሎስ የሚወደውን ነገር ማድረግ አቅቶኝ የሚጠላውን ነገር አደርጋለሁ። ለማድረግ የሚፈልገው ነገር አለ፣ የሚያቅደው ነገር አለ። እኔ ይሄን ነው መሆን የሚፈልገው ምን ፕላን አለ በህይወቴ፣ እንደዚህ ነው መሆን የሚፈልገው ነገር አለ። ነገር ግን አድርጌ የሚገኘው ደግሞ ሌላ ከዚህ ተቃራኒ የሆነ ነገር አድርጌ ይገኛለሁ። እንደዚህ ያለ ነገር ሳደርግ እገኛለሁ። ልክ የጴጥሮስን ህይወት ተመልከቱ፣ ተመሳሳይ ነገር ነው። ራሴን እስኪሞት ሰጣለሁ ብሎ ስሚል ታዩታላችሁ፣ ዞር ብሎ ደግሞ አላቀውም ብሎ ስኪል ታዩታላችሁ። እዚህ የሐዋርያ ጳውሎስ በሚገልጠን ክፍል ላይ ሶስት አይነት ሰዎችን አሳያችኋለሁ። የመጀመሪያ ሰው ምን አይነት ሰው ነው ካላችሁ፣ በህይወቱ ዘመን ላይ ሁል ጊዜ ተኝቶ መልካሙን የሚያስብ መልካም ለማድረግ እድሜ ልኩን የሚያቅድ ጧት ተነስቶ መልካም የሚያደርግ በመንፈሳዊ ዓለም ላይ የተሳካለት ሰው ነው። ተኝቶም የሚያስበው መልካም ነው፣ ተነስቶ የሚያደርገው መልካም ነው። በህልሙ የሚያስበው መልካም ነው፣ በውኑ የሚያደርገው መልካም ነው። ሁሉ ነገሩ መልካም የሆነለት በመንፈሳዊ ዓለም የተሳከ ሰው እዚህ ክፍል አንደኛው። ሌላኛው ሰው ሁሌ ተኝቶ በህልሙ መልካም የሚያስብ ተነስቶ የሚያደርገው ደግሞ ተቃራኒ የሆነ ሰው ለአማ ቃል የሚገባ ተመልሶ የሚያም ለመቀደስ ሁሌ ቃል የሚገባ የሚያስብ በሀሳብ የሳላቸው መንገዶች በሙሉ ፐርፌክት ናቸው፣ በአካል ግን ፉትፕሪንቱ የሳተ ይሄ ያልተሳካለ ሰው፣ ከራሱ ጋር የተጣለ ሰው። የብዙ ክርስቲያኖች ህይወት እንደዚህ ነው። የብዙ ክርስቲያኖች ህይወት ወገኖቼ የሚሲሉበትን ኑሮ የማይኖር የፈለጉበትን ኑሮ የማይኖርበት። ጴጥሮስ የገጠመው ይሄ ነው። አቅም አልነበረውም። ሌላኛው በክፉ ዓለም ላይ የተሳካለት ሰው ምንለው ደግሞ የሚያስበውም የሚያልመውም ክፉ፣ ተነስቶም የሚያደርገው ክፉ። ይሄ በክፉ ዓለም ላይ የተሳካለት ሰው ነው። ምክንያቱም ለምንድን የተሳካለት? ከራሱ ጋር የታረቀ ሰው ነው። ምክንያቱም ክፉን ነው የሚያስበው፣ ክፉን ነው የሚያደርገው። ነገር ግን የሚበዛው ክርስቲያኖችን የሚከልለው በመካከለኛው ላይ ነው የምንገኘው። በብዛት የምናስበው መልካም ነው፣ ክፉ ማድረግ አንፈልግም። ስናወራ ክፉ አናወራም፣ ማድረግ አንፈልግም። ነገር ግን እምብ ብሎ እናደርጋለን። አቅማተን በማንፈልገው ነገር ውስጥ እንገባለን። አቅማተን ክፉ ነገር ስናደርግ እንገኛለን። ክፉ ማድረግ ላይ የሚደሰት ክርስቲያን የለም። ክፉ በማድረግ ላይ የሚጽናና ክርስቲያን የለም። ክፉ ለማድረግ ሁሌ የሚያቅድ ክርስቲያን የለም። ተግባሩ ግን ክፉ የሆነ ክርስቲያን ብዙ ነው። ጴጥሮስ እሰጣለሁ፣ ራሴን እሞታለሁ
አለው ስክሞት ከተላሃለው ዞር ብሎ ደሞ በፍጹም አላቀው በፍጹም አላቀው ማለት ሶስት ጊዜ ካደላል ዮሐንስ ወንጌል 18ኛው ምዕራፍ ላይ ከ25 አካባቢ ሲታዩ ጴጥሮስ አላቀው ብሎ እንደካደ ያሳያል። አንድ ነገር ላሳያችሁ ፈልጋለሁ ግኖቼ ሐዋርያው ዮሐንስ አሁን ያነበብኩላችሁ ክፍል ላይ ወረድብላችሁ ስታነቡ እንደዚህ ይላል እታገላለሁ ይላል በኔ ላይ ካለው ኃጢአት ጋር እታገላለሁ እፈላማል በዚህ ዓለም በፊኛ ሜዳ ላይ ያለው ወንገኖቼ እኛ ላይ ሁለት ስብና አለን አዲሱ በክርስቶስ ያገኘንና አሮጌው ደግሞ የሞተ አይ ሁለቱ እስከለተ ፍጻሜያችን ድረስ እየተፋለሙ ይኖራሉ ነገር ግን አንድ ነገር ላሳያችሁ እንደዚህ የሚባል አባባል በጓዳ የተቀለበ በአደባባይ ያሸንፋል እኛ መሃል ሁለት ስብና አለን የሚፋለሙ የተቀለበው ግን ያሸንፋል አሜን የተቀለበው ግን ያሸንፋል እቺን ቃል እንድታሰሙልኝ እፈልጋለሁ እየተፋለሙ ይኖራሉ እየተፋለሙ ይኖራሉ እየተፋለሙ ይኖራሉ የተቀለበው ግን ያሸንፋል ምን ማለት ነው ይሄ ማለት እኛ ማን ነው የምንቀልበው ለማን ነው የሚፈልገው ነገር የምናቀርብለት ማን ነው እኛ ህይወት ውስጥ እጅ ሲያነሳ ምናቀብልለት ለማን ምንናቀብልለታለን አንድ ምሳሌ ልንገራችሁ አንድ ሰው የሆነ ነገር ውስጥ ሊፈተን ሆነ ማለት እንበል ህይወቱ ላድርግ አላድርግ ላድርግ አላድርግ በሚል ተፈተነ እንበል ሁላችንም ብዙ ጊዜ የሚገጥመን ነገር ይሄ ነገር ሲገጥመን እንዲያነ ምን ነገር ውስጥ እንገባለን ላድርግ አላድርግ አለን እንበልና መሳደብ ፈለጋ አንድ ሰው እንዴት እንደዚህ ያደርገኛል እኔ ሄጄ ልክሊኩን ካልነገርኩት እጀላው ብሎ ተነሳ ከዛ አዲሱ ሰውዬ አትይድ አታደርገው አለ ከዛ ሁለቱ መከራከር ጀመሩ ላድርግ አላድርግ ላድርግ አላድርግ ይያለ ሰውዬ ይሄዳል ላድርግ አላድርግ ላድርግ አላድርግ ይያለ ወክ ያረጋል ሰውዬ እዚህ መሃል ሆኖ ድንገት መጣጥ ቤት የሚሄዱ ጓደኞችን አገኘ መንገለ ከዛና እዚህ ከኛ ጋር ሆን ምናን ብሎት ይዘው ሄዱ አንድ ሁለት አለ ንበል ከዛ በኋላ አላድርጋለን ይላል ቀጥታ ምንም ያግደው ነገር የለም ምክንያቱም እንደው አዲሱ ሰውዬ አስራባውና አሮጌውን ቀለበ ተነሳ አሸናፊ ሆነ ስለዚህ ሄዶ እንዳይሳደብ የፈለገውን እንዳይናገር የሚያደርግ ምንም ይከለክል ነገር የለም ወገኖቼ አስምሩበት የተቀለበ ያሸንፋል እንበልና በዚህ ፋንታ የሰውዬ ለመጸለይ የሚሄዱትን ሰዎች ተገናኘን እንበል ላድርግ አላድርግ ያለ ይሄደ ና ቸርች ይሄድ ነው አብረን ተጸልያለ ቢሎ ይዞ ቢመጣና ቢጸልይ እሰው ያን ለመሳደብ ይሄዳል አይደለም ኢቭን ይቅር ይለዋል ስለዚህ ማን ነው የምትቀልቡት ማን ነው እናንተ ህይወት እየተቀለበ ያለው ማን ነው እናንተ ህይወት ላይ መጀመሪያ የምናደርገው እኛ ህይወት ውስጥ ማን ነው እየተቀለበ ያለው ፍልሚያ ሜዳ ላይ ነን ያለ ነው ይላል ለምንድን ነው አቅም የምናጣው ለምንድን ነው የምንሸነፈው ለምንድን ነው እንደዚህ ልናደርግ የወደድ ነው የማናደርገው ልንረጥ የፈለግንበትን የማንረጠው ልንናገር የፈለግነውን የማንናገረው ለምንድን ነው የተቀለበ እየሸነፈ ስለሆነ ነው ስለዚህ ወገኖቼ የምንቀልበው ማን እንደሆነ ሊሰመርበት ይገባል ሶስተኛው ሐሳብ ምሪት ማጣት ነው ሶስተኛው ምሪት ማጣት ዮሐንስ ወንጌል 21ኛው ምዕራፍ ልውሰዳችሁ በዚህ ክፍል ላይ መጽሐፍ ቅዱስ እንደዚህ ይላል ከዛ በኋላ ኢየሱስ በጥብራዶስ ባህር ተገብ ለደቀ መዛሙርቱ እንደገና ተገለጠላቸው እንዲም ተገለጠ ሲሞን ጴጥሮስ ዲዲሞስ የሚባለው ቶማስ ከገሊላ ቃና የሆነ ናትናኤልም ዘብዴዎስም ልጅ ከደቀ መዛሙርቱ ሌሎችም ሁለት በአንድነት ነበሩ ሲሞን ጴጥሮስ አሳላጣም ሄዳለው አላቸው እነርሱም እኛም ካንተ ጋር እንመጣለን አሉ ይሄ ታሪክ ቀጥሎ ይናገራል እዚህ ክፍል ነገር የፈለኩት ነገር ምንድነው ሐዋርያት መጀመሪያ እንደነገርኳችሁ የውስጥና የውጭ ተጽዕኖ የነበረበት ጊዜ እነሱ የሚያስቡት ነገር እዛ የመጡበት ነው ከዛ ሁለተኛው ላይ ስንመጣ ከዛ አድጎ ተገኙ ነገር ግን አቂም አልነበራቸው ሶስተኛ ላይ ስንመጣ ኢየሱስ ክርስቶስ እንደነገራቸው ሁሉም ነገር እየተፈጸመ መጣ እሞታለሁ አላቸው ሞተ እነሳለሁ አላቸው ተነሳ ከተነሳ በኋላ ሁለት ጊዜ ታያቸው 21ኛ